ኢንተርፌስ ማለት ለምሳሌ አሁን ዚጋራ ወርድ እና ፓወርፖይንት ከፍቻለሁ ወርድ ላይ አሁን ዚጋራ ፋይል ስንል ፋይል ብለን ሴቭ አስነል እና ፓወርፖይንትም ላይ ፋይል ብለን ሴቭ አስነል ተምሳሳይ ነገር ነው እናገኘው ሁለቱም አንድ አይነት ስትራክቸር ያለው አቀማመጥ አለ ለዚህኛውም አንድ አይነት አቀማመጥ ያለው አለ ግን ሴቭ ስናረጋው ዚጋዚ ስፒሲ ሚሎ ላይ ሴቭ ስናረጋው ወይ ማይ ዶክመንት ሚሎ ላይ ሴቭ ስናረጋው ኤክስቴንሽኑ .doc ነው የወርድ የፓወርፖይንት ደግሞ .ppt ነው ይለያያሉ እንደሱ አይነት ጊዜ ላይ ሁለቱም ተመሳሳይ ነገር ተመሳሳይ አቀማመጥ ኖሯቸው ግን ሴቭ ስናረግ የተለያየ ነገር እንዲያወጡ ከፈለግን ኢንተርፌስ ነው የምንጠቀመው ኢንተርፌስ ለመስራት ጃቫ ላይ በመጀመሪያ ፋይል ትላላችሁ ከዛ ኒው ጃቫ ክላስ ትልታላችሁ ከዛ ክላስ ኔሙ ላይ የኛው የወርድ ክላሳችን ነው ለምሳሌ ለማሳየት ነው የወርድ ክላሳችን ነው ወርድ ክላስ ስለዋለው ያኛው ተመሳሳይ አድርጌ ለማፍጠር ነው ከዛ ኦኬ ትልታላችሁ ሌላም አዲስ ክላስ ትፈጥራላችሁ የኛው ደግሞ ፓወርፖይንት ልዋለው ወይም ኤክሴል ልዋለው ከዛ በኋላ ኦኬ ላለኝ እንደሱ ካረኩኝ በኋላ እዚህ ጋራ 3 ሜቶዶች ፈጥራለሁ ኒው ኦፕን እና ሴቭ የሚባሉ 3 ሜቶዶች ፈጥራለሁ ስለዚህ ምጽፎን ጻፉ ለሁለቱም ነው ለኤክሴልም ለወርድ ምክንያቱም ሁለቱም አንድ አይነት አፕሊካንስ ነው ያላችሁ ሁለቱም ስናያቸው ተመሳሳይ ነገር ነው ፋይል ስንል ተመሳሳይ ነገር ነው ያላችሁ ሁለቱም እንደዛ እንዲሆንልን ለሁለቱም ተመሳሳይ ሜቶድ እንጽፋለን እዚህ ጋር እንደምታዩት ከሆነ ለሁለቱም ተመሳሳይ ሜቶዶች ፈጥሬያለሁኝ ፐብሊክ ኒው ኦፕን ሴቭ ብዬ ወርድ ኦፕን .doc ግን ሴቭ ሲያደርጉ ኤክስቴንሽናቸው ይለያያል ዲኦሲ ነው ይሄኛው ይሄኛው ዲኦሲ ነው የዚህኛውም ኤክስኤልኤስ ነው ይለያያል እሱ ነው እዛም ላይ እንዳየነው ከሆነ ትክክለኛውም ላይ እንደዛ ነው አሁን የምናደርገው አዲስ ክላስ እንፈጥራለን ያም ክላስ የሚሆነው ኢንተርፌስ ክላስ ነው የክላሱም ስም ኦፊስ ይሆናል ስለዚህ እንፍጠረው ፋይል ኒው ጃቫ ክላስ ትልታላችሁ ከዛ በኋላ ክላስ ኔም ትሰጣላችሁ ክላስ ኔሙ የሚሆነው ኦፊስ ነው ብያችኋለሁኝ ስለዚህ ኦፊስ ትልታላችሁ ከዛ በኋላ ኦኬ ትነካላችሁ ይሄኛውንም እናረጋው ኢንተርፌስ ክላስ ነው ብያችኋለሁኝ ስለዚህ እዚህ ጋራ ኢንተርፌስ እናረጋለን በመጀመሪያ ግን ሴቭ እናረጋቸው ሁሉንም አዲስ ኢንተርፌስ የሚባል ፎልደር ፈጥራለሁኝ ከዛ በኋላ እሱ ሴቭ አረጋለሁኝ ማለት ነው ይሄ ኦፊስ ኢንተርፌስ ክላስ ነው ኮምፓይል ሳረጋው ሁሉንም ሴቭ አረጋግት ይላል ሴቭ ታረጋግታላችሁ ሲጋራ አንድ እንትን ረስቻለሁኝ ለሁሉም አንድ ሴማይ ኮሎን ረስቻለሁኝ ሴማይ ኮሎን አስቀብቱ እንደኔ ተመሳሳይ ቅጻፋችሁ ለሁሉም አስቀብላችሁ ስለዚህ ሲጋራ ኢንተርፌስ ብለን ጽፋለን ክላሱን አጥፍተን ፐብሊክ ኢንተርፌስ ኦፊስ እንላለን ከዛ በኋላ እዚ ላይ 3 ሜቶዶች ባዶ ሜቶዶች እንፈጥራለን ፐብሊክ void new public void open እና public void save የሚባሉ ክላሶች እንፈጥራለን ኢንተርፌስ ክላሳችን እንደዚህ እንፈጥራለን አሁን ይሄ ኢንተርፌስ ክላሳችን የሚሆነ እንደ ፎርም ነው አሁን አዲስ ሜቶድ ከመጣ ለምሳሌ powerpoint ብዬ ባስገባ የምፈልገው እኔ powerpointው እንደዚህ new open እና save ሚል ተመሳሳይ እንዲኖረው ነው የምፈልገው እንደ ሶፍትዌሩ ማለት ነው ተመሳሳይ እንዲኖረው ነው የምፈልገው ስለዚህ እዚህ ጋራ ዘላቂ የሆነ ሜቶድ ፈጥራለሁ እሱንም ማረገው ለሁሉም ክላሶቼ እዚህ ጋራ ኢምፕሊመንት አረጋለሁ ኢንተርፌሱን ኢንተርፌስ ኢምፕሊመንት ነው የምታረጉት ክላስ ግን ከሆነ ኤክስቴንድ ነው የምታረጉት ስለዚህ አሁን ያለንኛ ክላሱ ኢምፕሊመንት ነው ኢምፕሊመንት ስለው ይሄ እንዳለ ሜቶዳችን ተመሳሳይ እንዲሆን ያደርግልናል በሁሉም በመፈጥራቸው ክላሶች ላይ ማለት ነው ስለዚህ ኢምፕሊመንት የሚለውን ፈጥራለኝ ለሁለቱም ለኤክሴልም ለወርድም እዚህ ጋር እንደምታዩት ከሆነ ለወርዱ ኢምፕሊመንት ሚል አስገብቻለኝ ለኤክሴልም እንደዛው ኢምፕሊመንት ኦፊስ ብዬ አስገብቻለኝ ማለት ነው ይህም ያደርግልን እንዳለ እዛ ላይ ያሉትን ኢምፕቲ ሜቶዶች እንደዚህ 3ቱን ኢምፕቲ ሜቶዶች ያስገባልናል ማለት ነው እኛ ለጊዜው ፈጥረናል ነገር ግን አሁን ፓወርፖይንትን አሁን ግሩፑ የማይክሮሶፍት ውስጥ የሚሰሩ ግሩፖች ኤክሴል እና ወርድን ተመሳሳይ ያደረጉ ግን ፓወርፖይንትን የሚፈጥረው አያውቅም ምን አይነት ፎርም እንዳለው ስለዚህ አሁን አዲስ ክላስ ይፈጥር አዲስ ክላስ ፈጥሮ ፓወርፖይንት ቢለው ፓወርፖይንትን እየሰራ ነው እንበል ከዛ በኋላ ሰብ ክላስ ምናምን ያለውም የኢምፕሊመንት ኢንተርፌሱ ላይ ነው የምንጽፈው አሁን ግን ኢንተርፌሱ ላይ የኢንተርፌስ ኔማችን እንጽፋለን ኦፊስ ብለን ነገር ግን አሁን እያስተማርኳቸው ስለሆነ ይህን ያለ አሁን አያስፈልገንም ስለዚህ ፓወርፖይንትን እየሰራ ነው እንበል እና እሱ 3 ሜቶዶች ፍጠር ተባለ ኒው ኦፕን እና ሴቭ እሱ የፈጠረው እንደዚህ አድርጎ ነው powerpoint new powerpoint open እና powerpoint save ብሎ ነው የፈጠረው እሱ እንደዚህ አድርጎ አሁን አለቀው በያዘው extend አድርገው ያንን ክላስ ሁሉም ላይ ተመሳሳይነት ፈልጋለሁኝ ቢለው እንደነዚህ እንደነ excel እና android new open ሚለው ሁለቱም ተመሳሳይ appearance እንዲኖራቸው ከፈልጎ ይሄንን ክላስ implement አድርገው ቢለው office-ን implement አድርገው ቢለው implements office ካለ በኋላ compile አድርጎ መጀመሪያ save እናድርገው
ኮምፓይል ሲያረጋው ኢምፕሊመንትስ ኦፊስ ሲል ኤረር ያገኛል ኤረርም ያገኛበት ምክንያት ተመሳሳይ ሜትድ ኔም የለውም እዛ ላይ ካለው ኢንተርፌስ ውስጥ ካለው ጋር ተመሳሳይ ስም የለውም ያለው የፈጠረው የፖርፖይንት ክላስ ተመሳሳይ ስም የለውም ስለዚህ ማድረግ ያለበት ተመሳሳይ መሆን አለበት ምክንያቱም ተመሳሳይ አፒየረንስ እንዲያገኝ ነው ይሄኛው ግን የተለያየ ስም ሲሰጥለት ፖርፖይንት ኦፕን ፖርፖይንት ሴቭ ሲሰጥ ኮድ ጋራ ተመሳሳይ ሆነም ኒው ኦፕን ሴቭ የሚለው ከፖርፖይንቱ ጋር ተመሳሳይ ሆነም ለክ ሲገቡ ማለት ነው ስለዚህ ማድረግ ያለበት ይሄኛውን ፓወርፖይንት ሚሊዮን ያጠፋል ተመሳሳይ ሜትድ ኔም እንዲኖር ያረጋል ከኢንተርፌሱ ጋር ተመሳሳይ ሜትድ ኔም እንዲኖር ያረጋል ከዛ በኋላ እንደዚህ ይፈጥራል ማለት ነው ከዛውን ኮምፓይል ሲያረጋው ይሰራለታል ማለት ነው አሁን ሜን ሜትዳችን ላይ አውትፑት አርገን ነው ክላስ ኔማችን ኦፊስ ቴስተር ነው ባለው ከዛ በኋላ ኢንክሉድ ሜን ሜትድ ትልታላችሁ የኢንተርፌስ አይደለ ሜን ሜትዳችን ነው ሁለቱን ኦብጀክቶች ትፈጥራላችሁ ከዛ equals ብለን new word እንላለን ማለት ነው እንደዚህም ያረግንበት ምክንያት ይሄ ዋናው ይሄኛውን እንደ ሱፐር ክላሳችን ነው ይሄኛው implement ስላረግን ይሄኛውን መጥራት እንችላለን implement ስላረግነው ያ ፓረንታቸው ነው አሁን አንድ አባት አለን በልና ያ አባትየው ሶስት ልጆች አሉት እንበል ሶስቱ ልጆች ከየተለያዩ ቦታዎች መሄዱት በአባታቸው ፍቃድ ነው አባታቸው ሲፈቅድላቸው ነው መሄዱት አሁን አባታቸው እዚህ ጋር ኦፊስ እናድርገው ሶስቱ ልጆች ደግሞ ወርድ ኤክሴል እና ፓወርፖይንት ናቸው እንበል ስለዚህ አሁን ለክ ኦፊስ ለክ አዲስ ክላስ ሲፈጥር ሜን ሜትዳችን ይሄኛው ሜን ሜትዳችን ላይ አዲስ ክላስ ሲፈጥር አባትየውን አስፈቅዶ ኦብጀክት ይፈጥራ አዲስ ኦብጀክት ይፈጥራል ከዛ በኋላ ኒው ብሎ ወርድ ይላል ማለት ነው ልጆቹን ይጠራል ኦፊስ ብለን ኦብጀክት ብለን ኒው ብለን ወርድ እንላለን እንደዚህ ስናደርግ ኦፊሱ አባትየው ነው ስለዚህ ከአባቱ ውስጥ ደግሞ ሶስት ልጆች አሉት አንዱ ልጅ ወሰደ ይሄ ኦብጀክት ማለት ነው ግን ወርዱ ለሌላኛው ልጅ መፍቀድ አይችልም ምክንያቱም ፕሮግራሚንግ ነው ግን አቃ መፍቀድ አይችልም ወርድ ይሄኛውን ወርድ ብዬ አሁን እዚህ ጋር ሜን ሜትዱ ላይ ወርድ ብዬ አዲስ ኦብጀክት ፈጥሬ ኒው ብዬ ኦፊስ ኒው ብዬ ፓወርፖይንት ማለት አልችልም ምክንያቱም እኔ መፍቀድ አልችልም እናም ወርድም ብዬ ኒው ብዬ ኦፊስ ማለት አልችልም ምክንያቱም ልጁ ለአባትየው መፍቀድ አይችልም እንደዛ አድርገን መፍጠር እንችላለን አሁን ኦብጀክቱን ኦፕን ሴቭ እናድርግ ለሶስቱም ለወርዱም ለፓወርፖይንቱም ለኤክሴሉ አዲስም እንፈጥራለን ከዛ እዚህ ጋር ከታች እንወርድና ኦፕን እና ሴቭ ካለን በኋላ ከዚህ ጋር ከታች እንወርድና ኦብጀክት ኢኳልስ ብዬ ኒው ኤክሴል ላለኝ ምክንያቱም መጀመሪያ ፓረንቱን ጠርቻለኝ ስለዚህ ሶስት እንፈጥራለን ይኸው እዚህ ጋር ሶስት ኦብጀክቶች ሰብ ክላሶችን ይወስዳል ማለት ነው ከኦፊስ ከዛ ይህንን ኮምፓይል ብናደረግ ሴቭ ማድረግ አለብን ናራም ብናደረገው እዚህ ጋር እንደምታዩት ከሆነ ወርድ ኦፕን ዲኦሲ ወርድ ሴቭ ዲኦሲ ኤክሴል ኦፕን እና ፓወርፖይንት ኦፕን እና ሴቭ እንደዛ አድርጎ ያመጣልናል ማለት ለሶስቱም ተመሳሳይ ነገር እንዲኖር ያደረግልናል ማለት ነው ኢንተርፌስ የሚጠቅመን ለዛ ነው ተመሳሳይነት እንዲኖሩ በክላሳችን ላይ ተመሳሳይነት እንዲኖር ከፈለግን ኢንተርፌስ እንፈጥረና ከዛ በኋላ አዲስ ክላሶች እንፈጥራለን ኢምፕሊመንት ስንል እነሱን ሜትዶች ያወርድልናል ማለት ነው ወደ ክላሳችን ወደ ሶስቱ ተመሳሳይ ሜትድ የፈጠርነው የተለያዩ ደግሞ ሶፍትዌሮች እንደ ኢክሊፕስ እና ይሄኛውም ይችላል ኢክሊፕስ ምናምን ኢንተርፌስ የሆነውን ክላሳችን ስናገረው ሶስቱ ሜትዶች አውቶማቲክ ሊፈጥርልናል ማለት ነው ለዛሬ ያቀረኩት ፕሮግራም ይህን ይመስላል ስላያችሁልኝ አመሰግናለሁ ጥያቄ ካላችሁ ethiogeeks.blogspot.com ላይ መጠየቅ ትችላላችሁ ኮሜንትም ላይ መጠየቅ ትችላላችሁ የተለያዩ ኩዊዞች አሉ ethiogeek.com ላይ እዛ ላይ ገብታችሁ መውሰድ ትችላላችሁ ስለ ጃቫ በደንብ ውቀታችሁን ጠንከር ለማድረግ ከፈለጋችሁ ሰብስክራይብ ማድረግ እንዳረሱ ከዚህ ፍት ያሉትን ቱቶሪያሎችን ካላያችሁ ያቸው ተከታታይም ከሆናችሁ የቱቶሪያሎች በጣም አመሰግናለኝ ለዛሬ ያቀረብኩት ፕሮግራም ይመስላል ስላያችሁልኝ አመሰግናለኝ ቴንኪዩ ቻው